እናቴ በጣም መሄድ አቅቷት እህል ራሱ አትቀምስም ነበር። በጣም ያማት ነበረ እና ይህም የምታመልከው ነገር አለ እሱ ነው። ይሄ ጨሌ ለረጅም ጊዜ በየዓመቱ የሚከበር አምላክ የተባለ መቁጠሪያ ነው። መቁጠሪያ አምላክ ሆኖ አይተን አናቅም። ተመልከቱ፣ የሰው አምላክ፣ የአንዳንዶች አምላክ ይሄ መቁጠሪያ ነው፣ ይሄ ጨሌ ነው። የእኛ አምላክ ሰማይን መቀመጫው፣ ምድርን መቆሚያ ያደረገ፣ በማይታየው ዓለም ውስጥ በብርሃን በድምቀት የሚኖር የሚታየውና የማይታየውን የሚገዛ እሱ የማይታይ አምላክ ምሳሌ ነው። በክብሪት የሚቃጠል ሻማ የሚበራለት፣ ቅቤ የሚቀባ፣ ቡና የሚፈነዳለት፣ በእርቡ ውስጥ የሚቀመጥ በሙዳይ ውስጥ የሚቀመጥ አምላክ የለንም። አሜን። ሃሌሉያ። ስሜ አስናቀ ይባላል። የመጣሁት ከዚሁ ከደብረ ዘይት ነው። እግዚአብሔር ቻይ ነው። እግዚአብሔር ሁሉን ቻይ ነው። እግዚአብሔር ከማይቻለው አይቻለም ከተባለው አይቻለም ከተባለው ፈቶ እናቴን ፈቶልኛል እና እግዚአብሔርን አሁንም ተነስታችሁ አመስግኑልኝ። በሉ በእግዚአብሔር። እናቴ በጣም ማክሰኞ ዕለት ማለት ነው መሄድ አቅቷት እህል ራሱ አትቀምስም ነበር። በ25 ማለት ነው እህል ራሱ አትቀምስም ነበረ። በጣም ያማት ነበረ እና ይሄም የምታመልከው ነገር አለ እሱ ነው። እና እሱን እኔ ጋር መታ ነበረ። እሱን ትታ ማለት ነው እኔ ጋር መታ ነበረ። ለአንድ ሁለት ወር ምናምን እኔ ጋር ቆይታለች። ለካ እሱን ስለተወችው እኔ በምጸልይበት ሰዓት፣ ሌሊት ላይ በምጸልይበት ሰዓት መጎናጸፊያ ከዚህ ወስጄ ነበር። ያንን መጎናጸፊያ ይዤ እየጸለይኩ እያለሁ እሷን መንፈሱ ለካ ታውቋል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ በዚህ አለ። አሜን። ኢየሱስ በዚህ አለ። አሜን። ኢየሱስ ጌታ ነው። አሜን። ኢየሱስ ያድናል። እና በመጎናጸፊያውን እጄ እየጸለይኩ ያለው በጣም አወካት መንፈሱ ማለት ነው። እዛ ሌሊት ላይ ነው፣ 9 ሰዓት አካባቢ ነው። እና ተያዘች። ከዛን ሰዓት ጀምሮ ተያዘች። እኔም ጸሎቴን ቀጠልኩ። ከዛን በስንተኛው ቀን ነው? በሶስተኛው ቀን ነው ወደዚህ መጣን። ማክሰኞ ቀን ማለት ነው፣ በ25 ያለፈው ማክሰኞ ወደዚህ መጣን። እጃት መጣው። ስትመጣ በጣም አቅቷት ከባጃጅ ራሱ ደግፈን ነው ያወረድናት። እዚህ ጋር ደግፌ ነው ያወረድኳት ማለት ነው። እና ገባን፣ ወደ ውስጥ ገባንና ተቀመጠች። እዚህ አገልግሎቱን እየወሰድን ጸሎትም በጣም እኔ ደግሞ በጣም እያለቀስኩ በቃ ለእኔ አቅቶኛል። በቃ በጣም ጸለይኩ። ብጸልይ የማይገፋ ተራራ ታውቃላችሁ፣ ለሰው አይቻልም፣ ግን ለእግዚአብሔር ቀላል ነው። ለእግዚአብሔር ቀላል ነው። ክብር ይሁንለት። ክብር ለእግዚአብሔር ይሁን። ክብሩን ሁሉ ጠቅልሎ ይውሰድ እግዚአብሔር። ክብር ለማን ነው የሚገባው? ለእግዚአብሔር ብቻ፣ ለኢየሱስ ክርስቶስ ብቻ ነው። እና በዚሁ ነቢይ ደረሰን ልባርክ እፈልጋለሁ። በእሱ ላይ የሚሰራው መንፈስ በጣም እያገዘኝ ነው፣ እየረዳኝ ነው። ነቢይ ደረሰ የተባረከ ይሁን። ባርኩት፣ እስቲ ባርኩት፣ በእውነት ባርኩት፣ ባርኩት። ለእኛ ነው መፍትሄ አድርጎ የቀባው። ለእኛ ነው፣ ለትውልዱ ነው፣ ለእናቶች ነው፣ ለአባቶች ነው። እግዚአብሔር እንግዲህ ታውቃላችሁ፣ በሰው ነው የሚሰራው። ነቢያት የእግዚአብሔር አፍ ቃል ናቸውና በነቢያት አልፎ እኛን ይረዳል ማለት ነው እግዚአብሔር። ስለዚህ ነቢያትን ተጠቀሙ እባካችሁ፣ ነቢያትን ተጠቀሙ። እና ወደ ጀመርኩበት እመለሳለሁ።
ከይቅርታ ጋር ያው ይሄም የእግዚአብሔር ክብር ነው እና እዚው እየተገለገልን ያለን ማለት ነው የእግዚአብሔር ሰው መጡ በዛን ሰዓት በቃ አጋንንት ያወጡ ያሉ እዚ ማለት ነው መንፈሱ በጣም እንትን ብሏል እሷ ደግሞ እግዚአብሔርን እየለመነች ነው አትጣለኝ ይያለች ማለት ነው ስትነግረኝ ማለት ነው ቢገብታ ሊጥለኝ ያሰበ አትጣለኝ ይያልኩ እየለመንኩት ነው እግዚአብሔርን ይሰማል ለካ እናንተ ጌታ አለችኝ እሷ ራስ እና በዛን ሰዓት ለካ እሳት ነካኛለች እሳት ወገቤ ላይ ሲነድ ይስማኛል አለች እዚህ አጋንንት ያወጣ ይያለ እግዚአብሔር ሰው እሷ ለካ እዛ ጋ መንፈሱ ለካ እየተመታ ነው በመንፈስ ማለት ነው ርቀት አይወስን አይገድበውም ለጌታ ለኢየሱስ ክርስቶስ ርቀት ይገድባል ብላችሁ እንዳታስቡ እሺ እሱ አይደለም እዚ ማለት ነው እዚ ሆኖ ዓለምን ያካለለ አምላክ ነው ማለት ነው ስለዚህ ክብር ይሁንለት እናቴ ከዛን ሰዓት ጀምሮ ትንሽ ቀለላላት ከዛን ወጣን እዚ ምሳ ተመገብ ከዛን ገባን አድራ ማለት ነው በማግስቱ እየተሻላት መጣ ስለዚህ ወንድማችን አስናቀ እንደነገረን እናቱ ለረጅም ጊዜ በዚህ በጣዖት አምልኮ ነበረ ቤተሰባቸውም በብዙ ነገር ታስሮ እሱ እዚህ ከተፈታ በኋላ ምጥ ነበረበት እንደሰማነው ካቅም በላይ ነበረበት በሱ ኃይል በሱ ጥያቄ በሱ መልስ ሊመለስ አልቻለም የእግዚአብሔር ቅባት ወዳለበት ስፍራ ይዟቸው መጣ እሳቸው በጉባኤ ማልዛ ተቀምጧል የእግዚአብሔር ነብይ እዚህ አጋንንትን ከሰዎች ያስወጣል እሳቸው በዛ ሳተነኩ ይሄው ነፃ ሆነው እናታችን በፊት ለፊታችን አሉ እሳቸው ያመልኩበት የነበረውን ደሞ የጨለማ ቁሳቁስ በእግዚአብሔር ህዝብና በእግዚአብሔር ሰዎች ፊት ለማዋረድ ይሄ ወንድማችን አስናቀ ይዞ መጥቷል አሁን ሁላችንም ቆመን በእግራችን እናያዋለን ክብር ለጌታ ለኢየሱስ ይሁን አሜን ይሄ ጨሌ ለረጅም ጊዜ እሳቸው አምላክ አርገው የሚያመልኩት በየአመቱ ይመስለኛል የሚከበር አምላክ የተባለ መቁጠሪያ ነው ይሄ መቁጠሪያ አምላክ ሆኖ አይተናናቅም ተመልከቱ የሰው አምላክ ያንዳንዶች አምላክ ይሄ መቁጠሪያ ነው ይሄ ጨሌ ነው የኛ አምላክ ሰማይን መቀመጫው ምድርን መቆሚያ ያረገ በማይታየው ዓለም ውስጥ በብርሃን በድምቀት የሚኖር የሚታየውና የማይታየውን የሚገዛ እሱ የማይታይ አምላክ ምሳሌ ነው አሜን በክብሪት የሚቃጠል ሻማ የሚበራለት ቅቤ የሚቀባ ቡና የሚፈነዳለት በእርቡ ውስጥ የሚቀመጥ በሙዳይ ውስጥ የሚቀመጥ አምላክ የለንም አሜን እስቲ የኔ አምላክ በሉ ጮክ በሉ የኔ አምላክ በሉ የኔ አምላክ ገናና ነው ንጉስ ነው ታላቅ ነው ኃያል ነው የትኛው በምድር ላይ ያለ ከእግዚአብሔር ከአምላኬ ከጌታዬ ከኢየሱስ ውጪ በኢየሱስ ይንበረከካ ኢየሱስ በሉ ኢየሱስ ጌታ ነው ኢየሱስ በሉ ኢየሱስ በሉ ጮክ በሉ ኢየሱስ ጌታ ነው ክብር ለእግዚአብሔር ለአምላካችን ይሁን አሜን ይሄንን የጣዖት ቃ ወስዳችሁ ታቃጥሉታላችሁ ይቃጠላል እናታችን ነፃ ወጣለች ይሄ ሰው በጣም የሚገርመው ነገር የሜንታል ችግር ነበረበት እሱ ራሱ ከዛሬ ስንት አመት በፊት እዚህ መጥቶ ነው የተፈታው የብደት መንፈስ ነበር ኦሬዲ ኮንትሮል ማድረግ አይችልም የቆሞ ሲመሰከር መታዩት የአይምሮ ችግር የነበረበት ሰው ነው መጀመሪያ እሱ ተሰበረለት አሁን ሙሉ ለሙሉ ነፃ ነው አገባ ወለዱ ሁለት ልጆች ተመልከቱ ጌታ የሚያረጋው ስለሱ ማወቅ አለባችሁ ልጆቹን ተመልከቱ እግዚአብሔር አምላክ ከዚህ ከብደት መንፈስ ነፃ አርጎት በልጆች ባርኮት ተመልከቱ በልጅ ተባርኮ እስኪ አሜን በሉ አሜን ጌታ ድንቅ ነገር አድርጓልና እግዚአብሔርን አመስግኑ አሁን ደሙ እናትየው ይሄንን ለዘመናት በጣም በነሱ ብዘር ውስጥ ሲሰራ የነበረው መንፈስ እግዚአብሔር አምላክ ሰበረ እሳቸው ነፃ ወጡ ይሄ ጨሌ መንፈስ የእግዚአብሔር እሳት
በላዩ ላይ ይመጣበታል እና ቀጥሏልን ፊዚካሊ ይቀጣላል። እስኪ አሜን በሉ። ማማ እልልታ ይችላል ወይ ብላችሁ እስቲ እልል እንጀቱ ሃሌሉያ ናታዋት ይቻለው አመለ ናታና ባሱ ክርስቶስ አሜን አመለ ናታና ባሱ ክርስቶስ አሜን ጆንያ ነጋና አጋርስቱ ካናላ ጀሩስ ነጋና ፍዱ አሜን አመለ ናታበን አሜን ናታበን አሜን ጆለንቶ ፈያና አታት አሜን እግዚአብሔር ነጻ አውጥቶኛል እግዚአብሔር የተመሰገነ ይሁን የተመሰገነ ይሁን ነው እንተለው ሃሌሉያ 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 አሜን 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 ክብር ለጌታ ለኢየሱስ ይሁን እግዚአብሔር አምላክ ስሙ ይባረክ አሜን በሉ ሃሌሉያ ዋቀዮ ያይ ቢፈም ክርስቶስ ጌታ ነው ለጌታ ክብር ይሁንለት አሜን አሜን ሃሌሉያ እልልታ ለጌታ ሃሌሉያ ጭብጨባ ለጌታ ክብር ለኢየሱስ ይሁን እግዚአብሔር ይባርካችሁ አገልጋዮቼን ወስዳችሁ አቃጥሉ አንተ እግዚአብሔር አምላክ እንኳን ረዳ ወንድማችን ጌታ ኢየሱስ ይባርክ ያጨበጨባችሁ ሸኙት ተባረኩ ስለተከታተላችሁን እናመሰግናለን ያኑን ቲንግ ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሰዓት ፍሪኩዌንሲ ይጠቀሙ frequency 11605 symbol rates 45000 polarization horizontal እንዲሁም ሁልጊዜ የምንለቃቸውን አዳዲስ ፕሮግራሞች እንዲደርሱ ፕሮፌት ደረሰ ላቀው ህዝባር anointing tv ቻናል የሚለውን subscribe ያድርጉ የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቷን ይጫኑ በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባረኩበትና እንዲጽናኑበት ይሁን። በእግዚአብሔር የተወደዳችሁ ውድ ያኖንቲንግ ቲቪ ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነቢይ ደረሰ ላቀው ላይ ከሚሰራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ ስክሪኑ ላይ ባሉት የባንክ አካውንቶች መባ አስራት የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነቢይ ደረሰ ላቀው በተቀበለው መሪት ከካሜራና ከፕሮግራሙ ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ደረሰን በግል ለማግኘትና ጸጋ ለመካፈል ስክሪኑ ላይ ባሉ ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም ማጥቢያ ቤተ ክርስቲያን አድራሻና ቦታ ቁጥር 1 ቢሾፍቱ ወንደርስ ብራንች አድራሻ ቢሾፍቱ ቀበሌ 02 ቃጂማ ድልድይ አካባቢ ያገኛል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ ሚራክል ብራንች አድራሻ አዲስ አበባ ሳሪሳቦ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ ሊብሪቲ ብራንች አድራሻ ድሬዳዋ ቀበሌ 04 ገንደ ቆሬ ገንደሉን ይሰፈር አባ ዮሐንስ ትምህርት ቤት ወረድ ብሎ አብዱራሂም ጋራጃ ጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። አኖይንቲንግ ቲቪ